ጅንኑ፣ ቁጡው፣ አምባገነኑ በስልጣናቸው ለመጣ ማንም ምንም ይሁን ቆርጠው የሚጥሉ ብናኝ ጸጉሩን እንኳን ማየት የማይሹ ናቸው እሳቸው። ከቻይና ውጪ ለማንም ሀገር ይሁን መሪ በርና መስኮቶቻቸውን ጠርቅመው አገሪቱን የራሳቸው ጓዳና ሳሎን ያደረጓት የሰሜን ኮሪያው መሪ ኪም ጆንግ ኡን። ጃፓን ከሁለተኛው የዓለም ጦርነት በፊት ኃያል ነበረች። የአሜሪካ ኑክሌር ቦምብ ቅስሟን ሰብሮ መቅኔዋን አፍስቶ የአሜሪካ ተከታይ ሳያደርጋት በፊት። እናም ጃፓን ቻይናንም ዛሬም ሰሜንና ደቡብ ተብለው የተከፋፈሉት ኮሪያንም ታስገብር ነበረ። በሁለተኛው የዓለም ጦርነት በጀርመን ሰልፍ የነበረችውና ቻይናና ኮሪያም ከጃፓን ግዞት ለመውጣት የአባት አገር ሩሲያን ጭምር ይዘው ተፋልመዋት፣ አሜሪካ በኑክሌር ቦምብ የጃፓንን ጡንቻ አሸማቃ ስትሰባብራት እነ ቻይናና ኮሪያ ከጃፓን ነጻ ቢወጡም ይኸው ዛሬ ድረስ ደቡብና ሰሜን ተብለው በተለያዩ ርዕዮት ውስጥ ይኖራሉ። አንድ የነበሩ ሕዝቦች የሁለት አገርና የሁለት ርዕዮት ዓለም ሰዎች ሆነዋል። መሪዎቹም በጠላትነት የሚተያዩ ናቸው። የኮሪያውያን መሪዎች ቻይና ከሁለተኛው የዓለም ጦርነት በኋላ በገጠማት የእርስ በርስ ጦርነት እንደ ኮሪያ ደቡብና ሰሜን ብቻም ሳይሆን እንደ ዩጎዝላቪያ ወደ ብዙ ሀገራት የመፈረካከስ አደጋ ተደቅኖባት ነበረ። ይሁን እንጂ በእርስ በርስ የውስጥ ጦርነት፣ የድህነት ፈተና፣ ለከፋ ችግር ተጋልጣ የነበረችው ቻይና የሥራና አኗኗር ባህሏን ቀይራና የዜጎቿን ቆራት አብዮት ይዛ የበለጸገች ታላቋ ቻይና ሆና መቆም ችላለች። በእርግጥ ቻይና ገጥሟት የነበረውን የእርስ በርስ ጦርነት አልፋና አንድነቷ የተጠበቀች የ1.5 ቢሊዮን ታታሪ ሕዝብ በዓለም ኢኮኖሚና ጦር የበላይ የሆነችበት ማማ ላይ ብትሆንም የእርስ በርስ ጦርነቱ ግን የራሷን ግዛት ታይዋንን ቅኝ ገዢዎች የጭን ቁስል አድርገውባት በመሄዳቸው ዛሬም ድረስ ፓስፊክ ውቅያኖስን የዓለም ስጋት እንዲሆን አድርጎታል። ዓለም ትናንት በነበረችበት ዛሬ የለችም። አሜሪካ በኒውክሌር ቦምብ በመቶ ሺህ የሚቆጠሩ ዜጎቿን ገላና ናጋሳኪና ሂሮሺማን ሙሉ በሙሉ ያወደመችባት ጃፓን ጋር ዛሬ ወዳጅ ናት። እንዲያውም የጃፓንን ህልውና አስጠባቂና ዋስትናና ከለላዋ ራሷ አሜሪካ ነች። ያኔ በሁለተኛው የዓለም ጦርነት ከነ አሜሪካ በተቃራኒው የነበረችው የናዚዋ ጀርመንም አሜሪካ ጋር ሽርክ ናት። አሁን ቻይናና አሜሪካ ባላንጣ ሲሆኑ ኮሪያ ደግሞ ለሁለት ተከፍላ ደቡቧ የአሜሪካ ወዳጅ፣ ሰሜኗ ደግሞ የአሜሪካ ባላንጣ ሆናለች። የዚህ ሁሉ አሰላለፍ ምክንያቱ ግን ሀገራቱ የቆሙበት ጫፍ ርዕዮተ ዓለማቸው ነው። እናም ከሁለተኛው የዓለም ጦርነት በኋላ ጃፓን በግዞት ቅኝ ስትገዛቸው የነበሩት ቻይናና የተገመሰችው ሰሜን ኮሪያ ሀያል ሆነው ሊያጠፏት የሚያስችላቸው ኑክሌርና ሃይፐርሶኒክ የታጠቁ ሀያል ሆነዋል። ደቡብ ኮሪያም ከቀድሞው የጎን ክፋዩዋ ሰሜን ኮሪያ ጋር የሚያጠፋፋ መፋጠጥ ውስጥ ናት። እናም አሁን በኮሪያ ልሳነ ምድር አሜሪካ የጃፓንና ደቡብ ኮሪያ አለኝታና መከታ በመሆን በተለይ ከሰሜን ኮሪያ ለሚቃጣ ማንኛውም ጥቃት አጸፌታውን ለመስጠት በተጠንቀቅ ላይ ትገኛለች። የሰሜን ኮሪያው መሪ የተለያዩ በዓላትን እየጠበቁ ሚሳኤል ማፈንዳት የሚወዱ ጭር ሲል አይወዱም አይነት ናቸው። በፊት በዓመት ወይም በመንፈቅ ያደርጉት የነበረውን የሚሳኤል ማፈንዳት ሱሳቸውን አውንብሶባቸው አንዳንዴ ሁለት ሶስትም በቀን ሲተኩሱ ይታያሉ። በአንድ ቀን ደርዘን 12 አይነት ሚሳኤል ሞክረው ባላንጣዎቻቸውን አመዳቸውን ቡን ያደረጉ ናቸው። ባሳለፍነው ዓመትም ከ30 በላይ ሚሳኤሎችን ሞክረዋል። እሳቸው ኪም ጆንግ ኡን ጅንኑ። እሳቸው እንደሚያቦኑት ሲጃራ ደጋግመው ሚሳኤል እንደ ኳስ ማጓን የሚወዱት ጅንኑ ኪም ጆንግ ኡን በፊት ደቡብ ኮሪያንም ጃፓንንም አጠፋለሁ ሲሉ ጉራ ብቻ አድርጎ የሚያያቸው የበዛ ነበረ። በተለይ አያላኑ በራሳቸው የቆለፉባት ሰሜን ኮሪያን ድምጿን አጥፍታ ሌሎችን ማጥፋት ደረጃ ማን ትደርሳለች ብሎ አሰበ። በሂደት ምን ምና ትጠፋለች አሉ እንጂ። እናም የኪሞ ሀገር ሰሜን ኮሪያ አሁን አይደለም ደቡብ ኮሪያና ጃፓንን ቀርቶ አውሮፓና ፍንጫዋ ስር መታ የደቡብ ኮሪያና ጃፓን ጠበቃ ነኝ አጠፋሻለሁ ለምትላት አሜሪካም ኒውዮርክና ዋሽንግተን ዲሲ የሚደርሰውን 37,000 ኪሎ ሜትር የሚምዘገዘግ ምንም አይመክቴ ኑክሌር መሳሪያ አውጥታ ጭራቁ የሚል ስም ሰጥታ የሚሳኤሉን ጡት ወደ አሜሪካ ከተሞች
ሰድረዋለች። እናም ይህ ረፍት የነሳት አሜሪካ ይህቺ ጥሬ ካደረች አትቆረጠ ምንም እያሰበች ምንም እንኳን ጥሬዋ በስላ ብታርም ያው ሰሜን ኮሪያ ኑክሌሩን ብትታጠቀውም አሜሪካ ለራሷም ለወዳጆቿም ስትል ኑክሌር ታጣቂ ባህር ሰርጓጅ መርከቦቿን ኮሪያ ልሳነ ምድር አድርሳ ወደ ሰሜን ኮሪያ እንደደቀነችው ነው። አሁን ባለፈው ወር ሰሜን ኮሪያ በአንድ ቀን ወደ ደቡብ ኮሪያ የዞሩ ሚሳይሎቿን 3 ጊዜ ስታስወነጭፍ አሜሪካም 3 ሚሳይሎችን ከደቡብ ኮሪያ የጦር ሰፈሯ ወደ ሰሜን ኮሪያ አስወንጭፋለች። ይህም አሜሪካ የወዳጆቿን ደቡብ ኮሪያና ጃፓንን ደህንነት ለማስጠበቅ ምንም ነገር እንደምታደርግ ያሳየችበት ነበረ። አሁን ሰሜን ኮሪያ ደቡብ ኮሪያን አልፎ ጃፓን ድንበርን የነካ ሌላ ሚሳይል ተኮሰች። አሜሪካም ለዚህ የሰሜን ኮሪያ ምላሽ የሚሆን ሚሳይልን ወደ ሰሜን ኮሪያ አቅጣጫ ተኮሰች። አሜሪካ ይህ ለጃፓንና ደቡብ ኮሪያ ያለንን መከታነትና አጋርነት የምናሳይበት ነው ብላ በግልጽ በኩራት ተናግራለች። አሜሪካ ከደቡብ ኮሪያ ጋር ሆና ከሁለት ሳምንት በፊት ሰሜን ኮሪያን ቀለበት ውስጥ ያስገባና ለሰሜን ኮሪያ እጅግ የተጠጋ ከፍተኛ የጦር ልምምድ ያደረገች ሲሆን በአሜሪካና ደቡብ ኮሪያ ከፍተኛ የጦር ልምምድ በወቅቱ የተደናገጠችው ሰሜን ኮሪያ ኑክሌሯን አውጥተው ነበረ። እረ እንዳታጨሰውም ተብሎ ተፈርቶ ነበረ። የአገራቱ መፋጠጥ እንዲህ ጫፍ በደረሰበት አሁን ደግሞ ሰሜን ኮሪያ ወደ ደቡብ ኮሪያና ጃፓን አስደንጋጭ ሚሳይሎችን ከመተኮሷ ጋር ተያይዞ ግዙፍ የጦርነት የተባለ ልምምድ አሜሪካ ከደቡብ ኮሪያና ጃፓን ጋር በጋራ አድርጋለች። የአሁኑ የሰሜን ኮሪያ ወደ ጃፓንና ደቡብ ኮሪያ ያደረገቻቸው የሚሳኤል ሙከራዎች ግን በኮሪያ ልሳነ ምድር ያለውን የጦርነት እሳት እቶን ወደሆነ የሚሳኤልና ቦምብ ቋያነት ከፍ አድርጎታል። አሁን እኒያ ጅንኑ ኪም ጆንግ ኡን እሳቸውን ብቻ ሳይሆኑ አሜሪካን በእሳቸው ላይ ደጋግማ እየዛተች ነው። በእርግጥም አሜሪካ ሰሜን ኮሪያ አሁን ራሷም ላይ ክፉኛ ከደቀነችው የኒውክሌር ሚሳኤል መጠፋፋት ጋር ተያይዞ ደቡብ ኮሪያና ጃፓንን አሳባና አስታካ ከሰሜን ኮሪያ ጋር የሚኖራትን የጦርነት ፍጥጥም በራሷ በሰሜን ኮሪያ ምድር እንዲሆን ስለምትፈልግ የአሁኑን የኮሪያ ልሳነ ምድር ውጥረት አጋጣሚውን ተጠቅማ የኪምን ሀገር የኑክሌር ሙልሙል ልታወርድባት ቋምጣለች የሚሉት በዝተዋል። ይህ በእንዲህ እያለ የሰሜን ኮሪያው የአሁኑ ነገረ ስሯ ሁሉ ያላማራት ደቡብ ኮሪያ ደግሞ ያሏትን ቦምብ ጣይ ግዙፍ አውሮፕላኖች በተጠንቀቅ ላይ አቁማለች። አውሮፕላኖቹ ከሰሜን ኮሪያ ጋር ለሚደረግ ጦርነት ዝግጁ ናቸው ስትልም ደቡብ ኮሪያ ይፋ አድርጋለች። የደቡብ ኮሪያው አየር ኃይል አሁን በግዙፎቹ ቦምብ ጣይ አውሮፕላኖቹ ከአሜሪካ ቦምብ ጣይ አውሮፕላኖች ጋር ልምምድ እያደረገ ሲሆን በከፍተኛ ተጠንቀቅ ላይ የጦር አውሮፕላኖቹ ለጦርነት ዝግጁ ተደርገዋል። ዝግጅት ካደረጉት የደቡብ ኮሪያ የጦር አውሮፕላኖች ባሻገር በF-15K የውጊያ ጀቶች በተመረጡ ኢላማዎች ላይ ቦምብ የመጣል ልምምድ አድርጋለች ደቡብ ኮሪያ። የኮሪያ ልሳነ ምድር ከፍተኛ ውጥረት ነግሶበታል። አሁን ቢቢሲ፣ አልጀዚራ፣ አልአይን የመረጃ ምንጮቻችን ነበሩም።